የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ አክሲዮን ማህበር ከልብ እናመሰግናለን። ወደ ቀዳሚው አልፋለሁ። በዱከም ከተማ በ2013 በጀት ዓመት ከተለያዩ የገቢ ምንጮች 907 ሚሊዮን ብር ገቢ መሰብሰቡን በኦሮሚያ ክልል ገቢዎች ባለስልጣን የዱከም ቅርንጫፍ ጽህፈት ቤት አስታወቀ። ከተሰበሰበው ገቢ መደበኛ ገቢ 609 ሚሊዮን ብር፣ ማዘጋጃው ቤታዊ ገቢ ደግሞ 298 ሚሊዮን ብር ድርሻ እንዳላቸው የቅርንጫፍ ጽህፈት ቤቱ ስራ አስኪያጅ አቶ ተገኑ ዳባ ተናግሯል። የተሰበሰበው ገቢም በበጀት ዓመቱ ከታቀደው በላይ መሆኑንም ነው የገለጹት። ካለፈው በጀት ዓመት ጋር ሲነጻጸር ከፍተኛ ብልጫ እንዳለውም ገልጿል። ፈከኝ ፍካኑ ኢድሌፍረን ይወላል። ለምሳሌ የመደበኛ ገቢን ስናይ ካለፈው ዓመት የ220 ሚሊዮን ብር ብልጫ ያለው ገቢ ተሰብስቧል። የማዘጋጃ ቤታዊ ገቢም ካለፈው ዓመት የ40 ሚሊዮን ብር ብልጫ አለው። የገቢው እድገት በቀጣይ ለምንሰራው ስራም ተነሳሽነት የሚፈጥርልን ነው። የገቢ አሰባሰብን ለማሳደግ መንግስት ትኩረት ሰጥቷል። የገቢ አሰባሰባችንን ለማሳደግ የሰራናቸው ተግባራትም ለእድገቱ ከፍተኛ አስተዋጽኦ አለው። የዱከም ከተማ አስተዳደር መንግስት ኮሙኒኬሽን ጉዳዮች ጽፈት ቤት እንደዘገበው ለገቢ አሰባሰቡ እድገት የከተማ አስተዳደሩ ትኩረት ሰጥቶ መስራቱ አስተዋጽኦ ማበርከቱን የዱከም ከተማ አስተዳደር ከንቲባ አቶ ተሾመ ግርማ ገልጸዋል። ከሶስት አራት ዓመት በፊት ወደ ኋላ ተመልሰን ስናይ ከሁለት መቶ ሚሊዮን የመደበኛና የማዘጋጃ ገቢ ያነሰ እንደነበረ በ2011 ከለውጥ ወዲህ ግን በተለየ ትኩረት አመራሩ ባለሙያው እና የግብር ከፋዩ ማህበረሰብ ጋር በጋራ በመነጋገር እና ትኩረት ሰጥተን በመስራት የከተማችን ገቢ በፍጥነት እንዲጨምር ሆኗል። ወደ ኋላ መለስ ብለን ስናይ በየአመቱ በዚህ ቀጣይ ያለፉ 3 አመታት ላይ በትንሹ 300 ሚሊዮን እድገት ነው ያሳየ የመጣው። በሚድሮክ ኢንቨስትመንት ስር በሚገኘው በበቃ ሼር ካምፓኒ ላይ በተለያዩ ወጣቶች ዝርፊያና ወረራ እንደተፈጸመ የሚወራ ወሬ ፍጹም መሰረተ ቢስ መሆኑን ሚድሮክ ኢንቨስትመንት ግሩፕ አስታወቀ። በአንዳንድ የማህበራዊ ሚዲያዎች በኩል በድርጅቱ ላይ ችግር እንደተፈጠረ የሚናፈሰው መረጃ መሰረት የሌለው ነው ብለዋል በሚድሮክ ኢንቨስትመንት ግሩፕ የበበቃ ኮፊ ሼር ካምፓኒ ዋና ስራ አስኪያጅ አቶ አብርሃም ማህደር። ስራ አስኪያጁ በተለይም ለኢቲቪ በስልክ እንዳረጋገጡት የበበቃ ኮፊ ሼር ካምፓኒ ወደ ሚድሮክ ኢንቨስትመንት ግሩፕ ከተዛወረ በኋላ በትርፋማነት ጉዞ ላይ ይገኛል። በቡናና ቅመማ ቅመም ልማት ላይ የተሰማራው በበቃ ኮፊ ሼር ካምፓኒ በውስጡ እስከ 40 ሺህ የሚደርሱ ሰዎችን ይዟል። 30 አመታትን በልማት ጎዳና እየተጓዘ የሚገኘው በበቃ ኮፊ ሼር ካምፓኒ በአካባቢው ወጣቶችና ማህበረሰብ ጭምር ጥበቃና እንክብካቤ የሚደረግለት ግዙፍ የእርሻ ልማት ሲሆን ከሰሞኑ በተለያዩ ማህበራዊ ሚዲያዎች ድርጅቱን አስመልክቶ የወጡ መረጃዎች ምንም አይነት መሰረት የሌላቸው ነው ብሏል ሚድሮክ ኢንቨስትመንት ግሩፕ።